እየመጣ ያለው ለውጥ ቀጣይነት እንዲኖረው ለአመራሩ ብቻ የሚተው ሳይሆን የመላው የድርጅቱ አባላት ግንዛቤ ተመሳሳይ ለማድረግ የበኩላቸው ሚና ሊወጡ እንደሚገባ ተናግረዋል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። የለገሂዳ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት በወረዳው ነዳድ መኖርን የሚያመላክት መረጃ ማውጣቱ ይታወሳል። የአማራ ቴሌቪዥንም ሁኔታውን ለማረጋገጥ ወደ ቦታው አቅንቶ ነበር። የወረዳው ነዋሪዎች መንግስት በአግባቡ በማጥናት ለኢኮኖሚ ጠቀሜታ ሊያውለው ይገባል ብለዋል። ለሐረገወይን ታደሰ ዘገባ ተመስገን ዳረጎት። ከሰሞኑ የለገሂዳ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት በፌስቡክ ገጹ በወረዳው ነዳድ መኖርን የሚያመላክት መረጃ መልቀቁን አስመልክቶ የአማራ ቴሌቪዥን ሁኔታውን ለማረጋገጥ ወደ ቦታው አቅንቶ ነበር። ከደሴ በስተምዕራብ አቅጣጫ 100 ኪሎ ሜትር ተጉዘን 010 ክሬ ገበያ ቀበሌ እንድሪስ አስፋው ቆላ ተራራን ቁልቁለት ወርደን መቸላ ወንዝን አግኝተናል። ከወንዙ ዳርቻም ቀለሙ ጠቆር ያለ፣ ሲነኩት የማጣበቅ ስሜት ያለው፣ ሲያቀጣጥሉት የሚቀጣጠል፣ በእጅ ከተነካ በኋላም በቀላሉ በውሃ ታጥቦ የማይለቅ የኬሚካልነት ባህሪ ያለው ፈሳሽ ነገር ባለቶች ስንጣቂ ወደ ላይ ወጥቶ ተመልክተናል። በ66 ዓመተ ምህረት ጀምሬ ማለት ነው እዚህ ቦታ ላይ 20-30 እንመጣለን፣ ልጆች እንመጣለን። እየተሻማንበት አሁን ይሄ ውሃው በልቶት ነው እንጂ ማለት ነው። አራት ቦታው የነበሩ እንዲህ በእንትን በገረወይና ነገር እየዛቅን ቤት በሽሚያ ማታ ማታ ይዘን እየሄድን ልጆች ያጠኑበት ነው። በ2005 ዓ ም ፋልኮን ፔትሮን ዓለም አቀፍ የተፈጥሮ ነዳጅና ጋዝ ድርጅት በቦታው ተገኝቶ በአካባቢው ነዳጅ ክምችት መኖሩን አረጋግጦ ወደ ስራ ለመግባት እንቅስቃሴዎችን ከጀመረ በኋላ ምክንያቱ ባልታወቀ ሁኔታ ስራውን ማቋረጡን ነዋሪዎች ይናገራሉ። ይሁን እንጂ የአማራ ቴሌቪዥንም በዚያን ወቅት ይህ የሚባለው ድርጅት በቦታው ላይ መጥቶ እንደነበር የሚያመላክት ትክክለኛ ነዳጅ መሆኑን የሚያሳይ የጽሁፍ ወይም የፎቶ ማስረጃ ከአካባቢው ማህበረሰብ ወይም ከወረዳው ማግኘት አልቻለም። በወቅቱ በአመራር ጦርነት ቦታ ላይ የነበሩ ግለሰቦችና ለረዥም ዓመታት በአካባቢው ላይ የቆዩ ነዋሪዎች ድርጅቱ መጥቶ ጥናት አድርጎ ከህብረተሰቡ ጋር ውይይት ማድረጉን ነግረውናል። በ2005 ዓ ም ጎራና ከሚባለው ትምህርት ቤት 010 ቀበሌ ክሬ ገበያ እዛ ቦታ ላይ መሆኑን አረጋግጠው የወረዳውን አመራር ጠርተው የአካባቢው ማህበረሰብ አዋይተው ጠቅላላ የሚገባው መኪና አስፋልት እንደሚያስፈልገው የአሁኑ ያለው መንገድ አስፋልቱ ካልሆነ መሸከም እንደማይችል ድልድሉ ብዙ ድርጅቶች ከ200 ያላነሰ ሰራተኛ እንደሚገባ በቅርብ ሰዓት ስራው እንደሚጀምር ተወያይተን ሶሾ ኢኮኖሚ ጥናት አሰባስበን ማህበረሰቡን አዋይተው ለቀጣይ እዚህ ያለ አካባቢ ማህበረሰብ ዶሮ ማርባት እንደሚገባው፣ ላም ማልባት እንደሚገባው፣ ህብረተሰቡ ጋር መልካም ግንኙነት እንደሚኖር አዋይተው ባለሙያዎቹ ሄዱ ይመጣሉ ስንል እስካሁን ሳይመጡ ቀሩ። ፋልኮን የሚባል የእንግሊዝ ኩባንያ በፌዴራል መንግስት ጥረት ማለት ነው ቦታው ላይ መጥቶ ጥናት እንዲያደርግ ነው የተደረገው። በዛም ሰዓት እኔ በሰዓቱ የወረዳው የባህልና ቱሪዝም ጽህፈት ቤት ኃላፊ ስለነበርኩኝ በዛ ጥናት እንግዲህ ከቅድም ካያችሁ ከትምህርት ቤቱ ማለት ነው 3 ኪሎ ሜትር ራዲየስ እንደሚነሱ ጭምር በተለያዩ ጥናቶች ላይ ወረዳ አካባቢዎች ላይ ይሄ ካምፓኒ የራሱን ሳተላይት ጥናት የሚያደርግበት ሰዓት ሴንተር የመገኛ ቦታ ብሎ እንግዲህ በሰዓቱ ይችን ቅድም ያሳያችሁን ትምህርት ቤት ጎራና ትምህርት ቤቱ በር ላይ 100% የነዳጅ ሀብቱ መስተዋት በመሰለ መንገድ የሚታየን ይሄ ነው። ቴንኪዩ ብለው ጸልየው ጭምር ቦታው እንዳገኙ ተደስተው የሄዱበት ነው። ፋልኮን የተሰኘ የውጭ ተቋም ተስፋ ከሰጠን በኋላ ቀርቷል የሚሉት ነዋሪዎቹ ምክንያቱን በተደጋጋሚ ላለፉት ዓመታት የሚመለከተውን አካል ብንጠይቅም አጥጋቢና ምክንያታዊ ምላሽ ማግኘት አልቻልንም ይላሉ። መንግስት የነበረው አመራር ጠይቋል፣ ቢጠይቅም መልስ አልተሰጠም። በቃ አገራችን እንደ ሳውዲ አረቢያ ሆነ እንደ አሜሪካን አገር ሆነ ብለን ተስፋ አድርገን ታደረግን በኋላ ምን የሚባል ሰማን? ደግሞ አይ ክልል እንዲህ ብሎ ወረዳ እንዲህ ብሎ በቂ አይደለም ተብሎ አስቀሩ የሚባል ሰማን። በቃ አመላካች ምልክት እንጂ እኔ ነዳጅ አገኘሁ የምልባት ሀብቷ ሴንተር ቦታዋ ይችናት አለ። ይህንን ለወረዳ መንግስት አሳወቀ፣ ለፌዴራል መንግስት ዳይሬክትሊ ይሄ ነው ሄደው። ከዚህ በኋላ እኛ የፌዴራል መንግስትን በምንጠይቅበት ሰዓት ካምፓኒው እንደወጣ ነው የሚነገረን። በምንድን ነው የወጣው የሚለውን እንግዲህ ያገኘ ነው መረጃ፣ ተጨባጭ መረጃውን ያገኘ ነው አሁን ላይ 2011 ላይ በገነነ መልኩ ጥያቄው ሲጠየቅ ካምፓኒው በሰዓቱ የበጀት እጥረት እንዳለበት ሲደመርበት እዚህ አካባቢ ላይ ያለው ጥናት በራሱ ነዳጅ እንደሌለ ሳይሆን ነዳጁን አግኝቻለሁ ብሎ አጥንቷል። ያጠናውን ጥናት ግን ተከትሎ ሌላ ተጨማሪ ማቴሪያል ያስፈልገኛል ብሎ ካምፓኒው እንዳቀረበ ፌዴራል መንግስት ያውቃል። ከ50 ዓመት በላይ በየዘመኑ የነበሩ መሪዎች በቦታው ተገኝተው ነዳጅ መኖሩን አረጋግጠዋል የሚሉት ነዋሪዎቹ ጥያቄያችን በርካታ ዓመታትን የተሻገረ ነው፣ ካሁን ትኩረት ተነፍጎት የቆየው ይህ የሀገር ጉዳይ ምላሽ ማግኘት አለበት ይላሉ። መንግስት በሚፈልገው መንገድ ሀብቱ ወጥቶ ለሀገር ልማት ነው የጋራ ልማት ነው
ይሄ ያንድ አካባቢ ማህበረሰብ አይደለም፣ ያንድ ወረዳ ሀብት አይደለም። የሀገር ልማት የሚያመጣ የኢኮኖሚ ዋልታ የሆነ ሀብት ነው እና ያለው ይህን ሀብት አውጥቶ መንግስት ትኩረት ሰጥቶ ኢኮኖሚያችን ላይ ከፍተኛ የሆነ ተጽዕኖ ስለሚያሳርፍ ቢወጣልን የሚል ጥያቄ ነው፣ የህዝብ ጥያቄ ነው ይሄ። ይህ በእንዲህ እንዳለ የወሎ ዩኒቨርሲቲ ኬሚስትሪና ጂኦሎጂ ትምህርት ክፍል መምህራን ጉዳዩ በቂ ጥናት የሚያስፈልገው በመሆኑ ተቀናጅተው እንደሚሰሩ ተናግረዋል። ለሀረጋዊን ታደሰ ዘገባ ተመስገን ዳረጎት። በለገሂዳ ወረዳ 010 ክሬ ገበያ ቀበሌ አለ የሚባለውን ነዳጅ አስመልክቶ በቦታው ናሙና ለመውሰድ የመጡት የወሎ ዩኒቨርሲቲ ኬሚስትሪ ትምህርት ክፍል መምህሩ ዶክተር ሲሳይ አወቀ የሚቀጣጠል ነገር ሁሉ ነዳጅ አይደለም፣ በጥናት የተረጋገጠ ማስረጃ ያስፈልጋል ብለው የትምህርት ክፍላቸው የማረጋገጡን ስራ እንደሚሰራም ጠቁመዋል። የኬሚካል ኮምፖዚሽኑ ምንድን ነው? ምን ምንድን ነገር ነው ያለው? እንደምታዩት ቅድም እዚህ ቀላል የሆነ ኤክስፐሪመንት ሰርተን ነበር፣ አቀጣጥለን አይተነዋል። የሚቀጣጠል ነገር አለው። የሚቀጣጠሉ ነገሮች በሙሉ ደግሞ ነዳጅ አይደሉም፣ ነዳጅ ናቸው ብለን ልንደመድም አንችልም። ስለዚህ ኬሚስትሪው ይሰራል ማለት ነው። በተለያየ ኢንስትሩመንት አናላይዝ ይደረግና በውስጡ ያለው ኮምፖዚሽን ምንድን ነው፣ እውነት ነዳጅ አለ የሚያስብል ሁኔታ አለ ወይ የሚል እሱን ውጤት እንትን ለማለት ለማዘጋጀት ነው አሁን እንደኛ ትምህርት ክፍል የምንወስደው ማለት ነው። የወሎ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል ኃላፊ አቶ አዲስ ሰይድ ነዳጅ መሆኑ ከተረጋገጠ በኋላ ትምህርት ክፍላቸው መጠኑ ምን ያህል ነው የሚለውን የሚያረጋግጥ ስራ ይሰራል ብለዋል። ነዳጅን ለማውጣት ብዙ ወጪ የሚጠይቅ በመሆኑ መጠኑ አነስተኛ ሆኖ ከተገኘ ያለመውጣት እድሉ ከፍተኛ ነውም ብለዋል። ወደፊት ምን ያህል ክምችት አለው እና የሚለውን ምን ያህል ደግሞ አካባቢ ላይ ተጽዕኖ ያደርሰ ላያደርስ የሚለውን ወደፊት በፕሮፖዛል መልኩ ተቀርጾ በርካታ ነገሮች እንሰራለን። ትርፋማም ሊሆን ይችላል፣ ትርፋማ ላይሆን ይችላል። በደንብ ዲቴይል የሆነ ጥናት ይፈልጋል። ጉዳዩን ለማጣራት የማዕድንና ነዳጅ ሚኒስቴር የስራ ኃላፊዎችንም አነጋግረናል። በሚኒስቴሩ የፔትሮሊየም ፈቃድና አስተዳደር ዳይሬክተር ዶክተር ቀጸላ ታደሰ ለአማራ ብዙሃን መገናኛ ድርጅት እንደተናገሩት መስሪያ ቤታቸው ጉዳዩን ያውቀዋል። በስፍራውና በአካባቢ ያለውን የነዳጅ ክምችት ለማወቅ ጥናቶች ሲካሄዱ መቆየታቸውም ታውቋል። ጥናቱን ፋልኮን የተባለ የእንግሊዝ ኩባንያ ሲያካሄድ እንደነበር ከሚኒስቴሩ የተገኘ መረጃ ያመላክታል። ኩባንያው ግን በገንዘብ ችግር ምክንያት ከ4 ዓመታት በፊት ጥናቱን አቋርጦ ወጥቷል። የመልክዓ ምድሩ አስቸጋሪነት፣ ዘርፉ ከፍተኛ ቴክኖሎጂና ገንዘብ የሚጠይቅ መሆኑ ቀጣይ ጥናቶችን ማካሄድ ይገባል የሚል ድምዳሜ ላይ እንዳደረሳቸውም ነው የተናገሩት። የወረዳው አስተዳደርም ሁኔታዎችን እየተከታተለ ለህብረተሰቡ የሚያሳውቅ መሆኑን ተናግሯል። መረጃውም ስላለን ያን መረጃ ይዘን ተጨማሪ እንትኖችን ከሌሎች እንትኖች ጋር ከእናንተም ጋር እያገናኘን በቀጣይ በጥሩ ሁኔታ ሂደቱን እየተከታተል እየተገመገም የምንሰራበት ሂደት ነው የሚፈጠረው። በአሶሳ ዩኒቨርሲቲ ተቋርጦ የነበረውን የመማር ማስተማር ሂደት ለማስጀመር ከተማሪዎችና ከዩኒቨርሲቲው ባለድርሻ አካላት ጋር ውይይት እየተደረገ ነው። የአሶሳ ዩኒቨርሲቲ ቦርድ ሰብሳቢ አቶ ረሺድ መሐመድ በቀን የዜና መጽሔታችን ላይ በስልክ መስመራችን ተገኝተው ያደረሱንን መረጃ ተከታትለን እንመለስ። ምንድን ነው እንደሚታወቀው የቤኒሻንጉል ጉሙዝ ክልል ብዙ ብሔር ብሔረሰቦች የሚገኙበት ክልል ነው እና እነዚህ ብሔር ብሔረሰቦችም አንደኛው የአንደኛውን ቋንቋ እየተናገረ የሚኖርበት ክልል ነው። ግጭቶች ሲከሰቱም ሰላማዊ በሆነ መንገድ በባህላዊ መንገድ እየፈቱ የኖረ ህዝብ ነው እና በዚህ ሁኔታ ውስጥ የተፈጥሮ ያለ አሶሳ ዩኒቨርሲቲ በሰላም መማር ማስተማሩ እየቀጠለ ነበር። ባለፈው ሰዓት ግን ግጭት ተከስቶ ነበርና ከግጭቱ በኋላ የተወሰነ ጉዳት ደርሷል እና አሁን ተማሪዎችን በማወያየት ወደ ግቢ እንዲመለሱና ትምህርት እንደጀምሩ የማድረግ ሂደቶችን ከጸጥታ አካላት፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች ጋር ከፍተኛ የሆነ ስራዎች እየተሰራና ውጤትም እያስገኘ ነው ያለው። ምናልባት በዩኒቨርሲቲ ውስጥ ሰላማዊ እንቅስቃሴ እንዲረጋገጥ በዘላቂነት ምን እየተሰራ ነው የሚገኘው? ወይ እንግዲህ አንዱ ያደረገው ነገር ምንድን ነው? በተቻለ መጠን ግጭቶች እንዳይከሰቱና ግጭቶች ተከስተውም የሰው ህይወት እንዳይጎዳ ጸጥታ ኃይሎች አስተማማኝ የሆነ የጸጥታ ጥበቃ እንዲያደርጉ የማድረግ ስራ ነው የሰራ ነው። ከዚህ አንጻር ይሄ ጥሩ ውጤት አስገኝተዋል። ከመጀመሪያ የመጀመሪያ ግጭት በስተቀር ሌላ የደረሰ ጉዳት የለም። ተማሪዎችም ወደ ግቢ እየተመለሱ ነው ያሉት። አሁን እንደው በቀጣይ የሚሰሩ ስራዎች ይኖራሉ? ምናልባት አሁን ተፈጥሮ የነበረውን ችግር በመፍታት በዘላቂነትም ተማሪዎች ትምህርታቸውን እንዲከታተሉ የአካባቢው ማህበረሰብም ተማሪዎቹን እንዲጠብቅ በማድረግ በኩል ከአመራር ውስጥ ጋር እየተሰሩ ያሉ ስራዎች ምንድን ናቸው? ኦኬ፣ ብዙ ስራዎች ናቸው ያሉት። አንደኛው እንግዲህ ተማሪዎች አንደኛው መጉዳት በማይችልበት ሁኔታ ላይ አጠቃላይ ፍተሻ ማድረግና ሴኩር ማድረግ ስራዎችን ሰርተናል።
ከመማር ማስተማር በስተቀርም ሁሉም አገልግሎት ሰጪ ተቋማት ዛሁኖ ለተማሪው አገልግሎት እንዲሰጡ አድርገናል። ሌላው በዚያ ካታሚ ላመሰግን የሚፈልገው የአሶሳ ከተማ የሀገር ሽማግሌዎች እና የተለያዩ የህብረተሰብ ክፍሎች እና የሃይማኖት አባቶች ተማሪውን በመንከባከብ ከፍተኛ የሆነ አስተዋጽኦ እያደረጉ ነው ያሉት እና ብዙም ጥሩ አጋዥ የሆነ ሚና እየተጫወቱ ነው ያሉት። ስለዚህ በቀጣይ እነዚህ ተማሪዎች እናስታርቀን እንደዚህ አይነት ግጭት እንዳይከሰት የማድረግ ስራዎችን በስፋት እየሰራ ነው የምንገኘው። ከጃራጋዱ መካነ ኢየሱስ ደብረታቦር የተገነባው የአስፓልት መንገድ የጥራት ችግር ስላለበት እየተበላሸ መሆኑን የአካባቢው ነዋሪዎች ተናገሩ። የኢትዮጵያ መንገዶች ባለስልጣን የመንገድ ግንባታውን የሥራው ተቋራጭ ችግሩን እንዲያስተካክል ይደረጋል ብለዋል። ተስፋ ሞላ። ከጃራጋዱ መካነ ኢየሱስ ጋሳይ ደብረታቦር የሚወስደው መንገድ በደረጃ 2 የአስፓልት ግንባታ ተሰርቶ ከተጠናቀቀና አገልግሎት መስጠት ከጀመረ ገና 1 አመቱ ነው። ነገር ግን የግንባታውን የጥራት ደረጃ ጥያቄውስ በሚከተል መልኩ አሁን የቆምኩበት አካባቢ ላይ እንደምትመለከቱት ለተሽከርካሪዎችና ለሰዎች አዳጋች በሆነ መንገድ እንደዚህ ተበላሽቶ ታዩታላችሁ። ምርታማ የሆኑትን ያንዳቤትና እስቲ አካባቢዎችን ከደብረታቦር የሚያገናኘው መንገድ በደረጃ 1 አስፓልት ኮንክሪት እንዲገነባ ህብረተሰቡ ተደጋጋሚ ጥያቄ ሲያነሳ ቆይቷል። የፌደራል መንገዶች ባለስልጣንም ይህን መንገድ ወደፊት ደቡብ ጎንደርን ከምስራቅ ጎጃም ጋር በሚያገናኝ መልኩና ከደብረታቦር አዲስ አበባ በሞጣ በኩል አቋርጦ በሚያስኬድ መልኩ ከደብረታቦር ጃራገዱ ሞጣ ድረስ በአስፓልት መንገድ ያስገነባ ይገኛል። የዚህ መንገድ የመጀመሪያ ክፍል ከጃራገዱ ደብረታቦር ያለው መንገድ ተጠናቆ አገልግሎት መስጠት ጀምሯል። ያካባቢው ነዋሪዎች ግን በግንባታ ወቅት የጥራት ጉድለት የተስተዋለበት እንደሆነ ቅሬታ ቢያቀርቡም ፈጣን ምላሽ ባለማግኘታቸው መንገዱ በጥራት ጉድለት እንዲበላሽ መደረጉን ገልጸዋል። እንግዲህ መንገዱ ደረጃውን የጠበቀ ደረጃ 2 ወይም ደግሞ DC2 ነው ይባላል። ዲዛይን ካታጎሪ 2 ስለዚህ በትንሹ 10 አመት አገልግሎት መስጠት አለበት። ይሄ ርክክብ ተደርጎ ወደ ስራ ከገባ አመት እንኳን አልሞላውም። ስለዚህ የጥራት ጉድለት መኖር ነው ያሳያል። ከሰራው ሲጀምር ጀምሮ ያው መንገዱ እንደሚበላሽ ይታወቃል። ይጠየቃል በየጊዜው ይጠየቃል። ደረጃ 2 የተባለው መንገዶች እንደሌሎች አካባቢ እንደምናያቸው አይደለም። ከቆረጠው ጊዜ ጀምሮ እና በሚጠየቅበት ሰዓት ቻይናዎች ናቸው እዚህ ላይ ያዙት። እነሱ ላይ ሲጨርሱ እንጂ ሲጀምሩ አያምሩም። ሲጨርሱ ስለሚያምሩ ዝም ብላችሁ ጠብቁ ነው። መንገዱ ሲገነባ ህዝቡ በጠየቀው አስፋልት ደረጃ ለመሰራቱ የወደፊቱን የትራፊክ ፍሰትና ከደብረታቦር አዲስ አበባ የሚወስድ አማራጭ መንገድ መሆኑን ያላገናዘበ ነበር። ከአንድ አመት በላይ ሳያገለግልም በርካታ ቦታዎች ላይ በመበላሸቱ ለትራፊክ እንቅስቃሴ ማስቸገሩን የአካባቢው ነዋሪዎች ተናግረዋል። እኛም መንገዱ ሲሰራ የተሰራ ለመስሎን ነበር። አንደኛ ከጥበቱ የተነሳ ከተማው ላይ አሁን ያ ደረጃውን የጠበቀ አይደለም። አመት 2 አመት ተመርቆ አገልግሎት ሳይሰጥ ከጥቅሙጭናል መንገዱ። የመንገዱ ዲዛይን ደረጃ 2 አስፋልት ቢሆንም በዚሁ ደረጃ በጥራትና ተገቢው ክትትል የተደረገለት ቢሰራ ኖሮ ይህ ብልሽት ባላጋጠመ ነበር። የስራ ተቋራጩ ያካባቢውን መልካ ምድር አቀማመጥ መሰረት ያደረጉ ያፈር ፍተሻዎችን ባለመስራቱ ሙያዊ ኃላፊነቱን አልተወጣም ተብሏል። ዋናው ኃላፊነት መውሰድ አለበት ይማስ ተቋራጩ ነው። ተቋራጩ ሲሰራ ያውቀዋል ምን አይነት ችግር እንደፈጠረ። ምክንያቱም በየኢንተርቫሉ ቴስት ይሰራሉ ያቻሉ ሶይል ኢንቨስቲጌሽን አለ። ስለዚህ ሀዛካቪ ያለውን ሶይል ወስደው ቴስት ያደርጋሉ። የሚያልፍ ከሆነ ይሰራል፣ የማያልፍ ከሆነ ማቆም አለባቸው። ስለዚህ ሌላ አማራጭ ነበር መውሰድ የነበረባቸው። የመንገዱን አቅጣጫ እስከ መቀየር ድረስ መሰራት አለበት። ካለዛ ልክ ሰርቶ ለማስረከብ ከሆነ ይው አንድ አመሳያገለግል እንደዚህ ተቆረጠ ማለት ነው። አሁን እነዚህ ለህሌናቸው ብለው ለትውልዱ ብለው ሰርቷል አይደል? በቃ እነሱም ይህን መንገድ ባዩ ጊዜ እስከመጨረሻው እስከወዲያው ድረስ ያዝናሉ፣ ውስጣቸውን ቁስል ይሆናል ነው ይቆስላሉ ነው ማለት። የአማራ ቴሌቪዥንም መንገዱ ላይ የታዩትን ብልሽቶችና የህብረተሰቡ ቅሬታ መሰረት በማድረግ የኢትዮጵያ መንገዶች ባለስልጣን ምላሽ እንዲሰጥ የባለስልጣን መስሪያ ቤቱን የኮሙኒኬሽን ዳይሬክተር በስልክ አነጋግሯል። የኮሙኒኬሽን ዳይሬክተሩ አቶ ሳምሶን ወንድሙም በመንገዱ ግንባታ ላይ ለታዩት የጥራት ችግሮች በአማካሪውና በስራ ተቋራጩ ላይ የተወሰዱትን እርምጃዎች ተናግረዋል። ከግንባታ ጋር በተያያዘ የታዩ አሰራር ክፍተቶች እንደነበሩ ግልጽ ነው። በዚህ ምክንያት ያጋጠሙ የጥራት መጓደሎችም ታይተዋል። ይህን በተመለከተም የስራ ተቋራጩ በራሱ ወጪ እንዲያስተካክል ተደርጓል። በአማካሪ ድርጅቱም በኩል የታዩ ክፍተቶች ነበሩ። ይህን በተመለከተም ለድርጅቱም የመጨረሻ ማስጠንቀቂያ ደብዳቤ ተጽፏል። ተጠሪ መሀንዲሱም ከኃላፊነቱ እንዲነሳም ጭምር ተደርጓል። አቶ ሳምሶን አክለውም መንገዱ ላይ የተከሰቱትን ብልሽቶች ስራ ተቋራጩ እንዲያስተካክል ይደረጋል ብለዋል። በፕሮጀክቱ ላይ
የታዩ የጥራት መጓደሎች ያው ሙሉ ለሙሉ ተቀርፈዋል ማለት አይቻልም። ከዚያ አኳያ አሁንም የእርምት እርምጃ እንዲወሰድ እያደረግን ያለ ነው። ስለዚህ ከዚህ ጋር በተያያዘ ቀሪ የእርምት ስራዎች አሉ። ከስራ ተቋራጩ አኳያ ተግባራዊ መደረግ ያለበት በዚህ መሰረት በቀጣይም የጥራት መጓደል ያጋጠመባቸውን የመንገዱን ክፍሎች የማስተካከል ኃላፊነት አለበት። የጤና መድን አባል መሆናቸው የሕክምና አገልግሎት ወጪ እንዳስቀረላቸው በደቡብ ወሎ ዞን የኩታበር ወረዳ ነዋሪዎች ተናገሩ። እያያው ተስፋው 8000 ብር ወጪ ሲደረግልኝ በጤና መድን ግዛት ነው። በእኔ አቅም እንኳን አረጋጣሙ ነበር። አጠቃላይ 7 ቤተሰብ 340 ምናምን የተከፈለ ነው። የጤና ክል ሲገጥማቸው የመታከሚያ ገንዘብ በማጣት ለተጨማሪ ህመም ብሎም ለሞት የሚደረጉ ወገኖች በርካታ ናቸው። በደቡብ ወሎ ዞን የኩታበር ወረዳ ነዋሪዎች ደግሞ በአመት አንድ ጊዜ በመክፈል የጤና መድን አባል መሆናቸው ይህን ችግር እንደቀረፈላቸው ይናገራሉ። 300 ብር በአመት እከፍላለሁኝ። በሰባት ቤተሰብ ነው። በሴቴም በልጅም በምንም ይምጣ ብድጋ ድርጌ ምህር ነው እንጂ ገንዘብ ፈልጉ ወይ በግ ሽጡልኝ ወይ በሬ ሽጡልኝ ወይ አበድሩኝ አላለም። ከዚህ ነጣ ስለሚያረግን ታሞ ተመሟቀቅ አስቀድሞ መጠንቀቅ፣ መድኃኒትም ግዛ ሲሉት መግዣ ያጣል፣ አልጋም ክፈል ሲሉት ከፍለው ያጣል። በዛ መሀል ላይ መመናመንና መሞት ነው የሚያጋጥመው እድሉ እንጂ ሌላ እድል ያመጣ አይመስለኝም። የጤና መድን ክፈሉ፣ የጤና መድን ለአንድ ሰው የሚሆነው ለብዙ ቤተሰብ ያገለግላል አሉም። በዛ ተመርተን ገባን። አሁን እያገለገለን ጥቃሞቱን እየወሰድን ያለ ነው። ጤና መድን ያገለግላል፣ ለአንድ ሰው የሚስተክመውን ቤተሰቡ ሙሉ ይመራል፣ በምን ማሰደስ ይቀላል እያልን እየተጓጓዝን እየመጣን ነው ወደዚህ። በኩታበር ወረዳ የማህበረሰብ አቀፍ ጤና መድህን አስተባባሪ አቶ ሰይድ ሞላ እንዳሉት ከወረዳው ህዝብ 76% የጤና መድህን ተጠቃሚ ነው። ህብረተሰቡም በጤና መድህን የህክምና አገልግሎት ማግኘት ከጀመረበት 2006 ዓ.ም ጀምሮ የህመም ምልክት ሲታይበት የገንዘብ ችግር ሳያጋጥመው ወደ ጤና ተቋማት የመሄድ ልምዱን አዳብሯል። ስራው ሲጀመር አገልግሎት መስጠት ሲጀመር 52% ላይ ነበር። በሚቀጥለው አመት ላይ ያለው ለ2007 ጥሩ አገልግሎት ያገኙ በአገልግሎቱ የረኩ ማህበረሰቦችን እያዞርን በየቀበሌው እያንቀሳቀስ ትምህርት እንዲሰጡልን፣ ስልጠና እንዲሰጡልን፣ ምን ያክል ወጪ እንደተከፈለላቸው እነሱን እንደ ማስተማሪያ ነው የተጠቀምንባቸው። በዚህ አመት 100% እናካትታለን ብለን ነው የምናስበው። አሁን ራሱ ማህበረሰቡ ጥያቄ እያመጣ ነው። መከላከል ነው ያለብህ። ከወደቀ በኋላ ለማንሳት የምታወጣው ወጪም ትልቅ እስከሆነ ድረስ ለባለሙያ ማስቸጋሪ ስለሚሆን ቀድመህ ምልክቶች ታይቶ ሂዶ መታከም በትንሽ ነገር መዳን መቻል አለበት። ኗሪው እንደ አቅሙ አመታዊ ክፍያም ፈጽሞ የህክምና አገልግሎት እንዲያገኝ የግንዛቤ ስራው ውጤታማ ነበር ያሉት የደቡብ ወሎ ዞን ጤና መምሪያ ምክትል ኃላፊ አቶ አንተነህ ደመላሽ 70% የሚሆነው የዞኑ ኗሪም በጤና መድህን የታቀፈ መሆኑን ተናግረዋል። በሀያውም የገጠር ወረዳዎች በሶስቱም የከተማ አስተዳደሮቻችን የጤና መድንን አስፍተን ጀምረናል። ያለውን ፋይዳ በመረዳት ማለት ነው። ትልቁ ውጤት ብለን የምናስበው ሰው ለህክምና ወጪ መጨነቅ አቁሟል። ቢኮዝ ከዚህ በፊት በነበረው ሂደት ሰው ሲያመው ከፍተኛ ወጪ ያወጣል። በሬውን ይሸጣል፣ በጎቹን ይሸጣል፣ ያሉትን ሀብት ይሸጣል። አሁን ግን የጤና መድንን እንደ ትልቅ ኦፖርቹኒቲ በመጠቀም አንዱ አለኝታ አድርጎ ብዙ ህብረተሰብ ያነሳል። ስለዚህ ትልቅ ለውጥ መጥቷል። በቀጣይም የጤና መድን አባል ያልሆነውን የህብረተሰብ ክፍል ግንዛቤውን በማሳደግ የአገልግሎቱ ተጠቃሚ እንዲሆን እንደሚሰራ የጤና መምሪያው ምክትል ኃላፊ ተናግረዋል። ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።